እና ወርቀ ካል ለማምጣት ተልካስ ተምትል ባስ 20 30 ደቂቃ 40 ደቂቃ አንድ ሰዓት ምን ቆይበት ሰዓት ይችላል ሁለት ሰዓት ምን ቆይ ነበር ወረቀት ይያለ ወረቀቶችን አምጥተን ሊጠፋ ይችላል ከፋይል ጋር በኮድዘው ደግ በሚድገኝ ይጠፋ ነበር ያመጣው ውጤት ለመሰብሰብ ፔሸንቶች እዛዚህ ሄዱ ሳምፕል ለመስጠት ብቻ ይሄዳሉ ሲስተማ ውጤታቸው ይመጣል ሲደርስም ይመጣላቸዋል ማለት ነው በርገተም ይሁጤት መራጮች ያልተበቁት ተፎካካሪዎች ያልገመቱት ዓለም ያላሰበችዋል ነበርም ምክንያቱም ሰውየው በሀገሪቱ ፖለቲካ ውስጥ ይሄን ውጤት ከመምጣት ሊያግዳቸው የሚችል ማናቸውንም ኃይል እንዴት ማስወገድ እንዳለባቸው ጠንቅቀው የሚያውቁናቸውና ተነስተልን ከሀገሬ ቴሌቪዥን የአምሌ 9 ቀን 2016 ዓ.ም ትለቱን መረጃዎች ይዘንቀርበናል ሙሴ ከበደ መረጃዎቹን እየቀረብኩ ከናንተ ጋር ቆይታ አድርጋለሁ እስከ ፍጻሜው አብራችሁን ቆዩ በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች እናመራለን በህክምና ተቋማት ባለ ያልዘመነ ያስተራር ስርዓት ምክንያት በርካታ መጉላላቶች በታካሚዎች ላይ ሲደርስ ይስተዋላል በተለይም የታካሚዎችን የህክምና ታሪክ በአግባቡ ሰነድ በመያዝና ሲፈለግም በፍጥነት በማቅረብ ረገድ ያለ ድክመት የተመላላሽ ታካሚዎችን ለምሬት ሲያጋልጥ ቆይቷል የታካሚዎችን መረጃ በተደራጀ መልኩ እንዲቀመጥ ከማድረግና የህክምናውን ሂደት የተከላጠፈ ከማድረግ አንጻር የዲጂታል ጤና ስርዓት ሚና ቀላል የሚባል አይደለም ከዚህ ጋር በተያያዘ የካቲት 12 ሆስፒታል ሙሉ በሙሉ ከወረቀት ነጻ ሆኛለሁ ያለ ሲሆን የቅዱስ ጳውሎስ ሆስፒታል ደግሞ ከ70 በመቶ በላይ ስርዓቱን እየተጠቀመ እንደሆነ አስታውቋል በላይሁን ፍሳ ከዚህ በፊት አንድ ታካሚ ወደ ሆስፒታል ሲመጣ እንደዚህ የተደረደሩ ሼልፎች ውስጥ ገብቶ የዛን ታካሚ መረጃዎች ታሪኮች የመፈለግ ግዴታ ውስጥ ይገባ ነበር እንደምታዩት ይሄ በጣም ሰፊ ነው ብዙ ፋይሎች ነው ያሉትና የአንድን ታካሚ መረጃ ለማግኘት እነኚህን ሁሉ ማገላበጥ ያስፈልግ ነበር በፊት እንሰቃይ ነበር ካርድ ክፍል ሄዶ ወጥቶ ምን ነበር ምን ነው ገና ወረቀት ካርድ ለማምጣት ተልካስ ተምትል ባስ 20 30 ደቂቃ 40 ደቂቃ አንድ ሰዓት ምን ቆይበት ሰዓት ይችላል ሁለት ሰዓት ምን ቆይ ነበር ወረቀት ይያለ ወረቀቶችን አምጥተን ሊጠፋ ይችላል ከፋይል ጋር በኮድ ወደዚህ በሚልከኝ ይጠፋ ነበር ያመጣው ውጤት በቀጠሮ ቀን ስትመጣ የለም ሲሉ መጉላል ድጋሚ ሄደ ለማሰራት መጉላላት ነበር ወረቀት ይያለ መጀመሪያ ካርድ ማውጣት የሚባል ነገር አለ ፔሸንቱ መጥቶ ካርድ ክፍል ነው ያለው ያ ቻርት እስከሚመጣ ድረስ ተጠብቃለህ ማለት ነው ቻርቱ ወጥቶ መምጣት አለበት ሲመጣ ያ ቻርት ደግሞ ኮምፕሊት ላይሆን ይችላል የሆነ ፓርቱ ጠፍቶ ሊሆን ይችላል የሆነ ፓርቱ ተቀዶ ሊሆን ይችላል ከዛ ሌላኛው ደግሞ አንደኛው ነገር አሁን አርቲፊሻል ስቶክ አውት ይሄ በፊት ፋርማሲ ላይ የትኛው መድኃኒት ይኖር የትኛው መድኃኒት አይኖር ማወቅ አይቻልም የምትፈልገውን ታዛለህ ታካሚው ተመልሶ መጥቶ ይሄ የለም ተብያለሁ ቀይርልኝ ይላል ትቀይራለህ ላብራቶሪም በተመሳሳይ ያዝለታል ይሄ የለም ተብያለሁ ብሎ ሊመጣ ይችላል ፔፐር ቢሆን ማለት ነው ከዛ ሌላ ውጤት ለመሰብሰብ ፔሸንቶች ደርሳሉ ብለው ሊሄዱ ይችላሉ ውጤት ሊያመጡ ይችላሉ ሊያደርሱ ይሄዳሉ ብዙ አስሎች አሉ አሁን ግን የካቲት 12 ሆስፒታል 100 በመቶ ወይም ሙሉ በሙሉ ከወረቀት ነጻ ነኝ ብሎ እዚህ መተን እያየን ነውና አሁን ባለው መረጃ መሰረት ወይም ደግሞ አሁን ሆስፒታሉ እየሰጠ ባለው አገልግሎት ሙሉ ለሙሉ የወረቀት አገልግሎትን ጥሏል ማለት ነው አሁን ቻርቱ ኮምፒውተር ላይ ነው ያለው ራሱ ፊዚሻኑ ላይ ነው ያለለት ካርድ ማውጣት የሚባል ነገር የለም ፔሸንቱ ነው የሚሄደው ማለት ነው ስለዚህ ፊዚሻኑ ቪው ነው የሚያደርገው ሂስትሪውን እየከፈተ ማንኛውንም ነገር ኮምፒውተሩ ላይ በቀላሉ በተመሳሳይ ሰዓት በሲስተም አሁን የትም ቦታ ሆኖ በየትኛውም ሰዓት አክሰስ ማድረግ ይችላል በፊት ፋርማሲ ላይ የትኛው መድኃኒት ይኖር የትኛው መድኃኒት አይኖር ማወቅ አይቻልም አሁን ያ ነገር አይኖርም ዴይሊ ያሉ የሌሉ መድኃኒቶችን ሲስተም አፕዴት ያደርግልናል ከዛ ሌላ ውጤት ለመሰብሰብ ፔሸንቶች እዛዚህ ሄዱ ሳምፕል ለመስጠት ብቻ ይሄዳሉ ሲስተም ውጤታቸው ይመጣል ሲደርስም ይመጣላቸዋል ማለት ነው ዳይሬክትሊ እንደዚህ አይነት ነገሮችን አስቀርቶልናል ሌላ ዌቲንግ ታይም በፊት በጣም ብዙ ይጠብቃሉ ወረፋ ይጠብቃል በጣም ብዙ ማለት እነዚህን አስሎች ለማለፍ አሁን ቀጥታ ካርዳቸው ይወጣላቸዋል ዌቲንግ ታይማቸው ቀንሷል ማለት ነው ያሁኑ የሲስተሙ ደግሞ በቃ ሲስተሙ ከሰራ ምንም ነገር ችግር የለውም ውጤት ወደው ዶክተሩ ጋር ደርሶላል በመጣ ጊዜ ታገኛለ የለም አትባል ኤሌክትሮኒክስ ሜዲካል ሪካርድ ወይም ደግሞ የኤምአር ሲስተምን ቅዱስ ጳውሎስ ያው በሐሳብ ደረጃ ከአራት አመት በፊት የተነሳበት ሲሆን ከኦልሞስት 2 አመት ጊዜ ጀምሮ ሂደቱን አጠናቆ ስራ ጀምረናል ያው ከሚሰጣቸው ሰርቪስ ስፋትና ዴፕስ አንጻር
እንዲሁም ደግሞ ከሆስፒታሉ አጠቃላይ ስፋት አንጻር 100% ሰርቪሱን ገና መስጠት አልቻለም። ኦልሞስት ወደ 70-80% ሲስተሙን አስጀምረን አገልግሎት እየሰጠን ነው የሚገኘው። ዲጂታላይዜሽን ጥቅሞቹ እንግዲህ ለታካሚ ከሚሰጠው ጥቅም፣ ለጤና ሰራተኞች ከሚሰጠው ጥቅም፣ ለሪሰርቸሮች ወይም ደግሞ ጥናትን የሚያጠኑ ሰዎች ከሚጠቅመው ጥቅም፣ እንዲሁም የጤና ተቋሙ አስተዳደር ላይ ወይም ደግሞ ማኔጀሪያል ሲስተሙ ላይ ላሉ ሰዎች ከሚጠቅመው ጥቅም ማየት እንችላለን። በጤና ተቋማት የሚሰጡ አገልግሎቶችን ከወረቀት ነፃ ማድረግና የዲጂታል መረጃ አያያዝን መጠቀም በተቋማቱ የሚፈጠሩ መጉላላቶችን ከመቀነስ አንጻር አበርክቷቸው ጉልህ ስለመሆኑ ይነሳል። ጤና ሚኒስቴር በዚህ ዘርፍ በተወሰኑ ተቋማት የታዩ ውጤቶችን ለማስፋት እየሰራ ስለመሆኑ ይናገራል። እንግዲህ የፔፐር ፍሪ የሚሆኑ ተቋማት ተመርጠው ስፔሻሊ ትላልቅ ተቋማት ተመርጠው የተለያዩ ሶፍትዌሮችም ተመርጠው ትግበራ ተጀምሮ ነበረ። ያው እየተሰራ ነው በስፋት። ከዛ ውስጥ የተወሰኑ ተቋማት የፕሮፕራይተሪ በሽያጭ የመጡ ሶፍትዌሮችን በመተግበር የተወሰኑ ተቋማት ላይ ደግሞ ኦፕን ሶርስ የሆኑ ሶፍትዌሮችን ኢንሃውስ ካስተማይዝ በማድረግ የመስራት ስራ ነው እየተሰራ የነበረው። ከዛ ውስጥ እንግዲህ አዲስ አበባ ላይ ትላልቆች ሆስፒታሎች ላይ ሙከራ ተደርጎ ነበረ። ያው ጥቁር አንበሳ ላይም በሚኒስትሪ ኦፍ ኢኖቬሽን እና ሚኒስትሪ ኦፍ ሄልዝ እንደዚሁም ከጥቁር አንበሳ ሆስፒታል ጋር በመተባበር እየተሰራ ያለ ሲስተም አለ። ሌሎችም ተቋማት ላይ እንደ ጥሩነሽ ቤጂንግ ሆስፒታል፣ አለርት ሆስፒታል፣ አማኑኤል ሆስፒታል ላይም በቅርበት የጀመሩ አሉ። ከአዲስ አበባ ደግሞ የካቲት ሆስፒታል አሁን ሙሉ በሙሉ ፔፐር ፍሪ የሆነ ተቋም አንድ እንደ ሀገር ሞዴል የሚሆን ነው። ሰው እነዚህ ተቋማት ላይ እንግዲህ በተለያዩ ሲስተሞች በተለያዩ ተቋማት እና በሚኒስትሪ ድጋፍ እየተሰሩ ያሉ ስራዎች አሉ። ያው አብዛኛው እንግዲህ ጅማሮ ላይ ያሉ ስለሆነ ስቲል ተጠናክሮ መሄድ ያለበት ነው። ይህን መሰል ሲስተሞችን በሀገሪቱ በሚገኙ በርከት ያሉ የጤና ተቋማት ውስጥ ከማስፋት አንጻር በዘርፉ የሰለጠነ በቂ የሰው ኃይል አለመኖር፣ ስርዓቱን ለመዘርጋት የሚያስፈልጉ ኮምፒውተሮች ውድነት፣ ከማዕከል ራቅ ባሉ አካባቢዎች በቂ የሆነ የመብራት አገልግሎት አለመኖር እና ስርዓቱን ለመቀበል መቸገር ተግዳሮቶች መሆናቸውን ስራ አስፈጻሚው ተናግረዋል። በኤሌክትሮኒክስ ሜዲካል ሪከርድ ወይም ኢኤምአር የጤና መረጃዎችን በመሰብሰብ በማከማቸትና በአስፈላጊው ሰዓት ጥቅም ላይ እንዲውል በማድረግ የሕክምና ስህተቶችን በመቀነስና የሕክምና ወጪዎች ዝቅ እንዲሉ ከማድረግ አንጻር ሚናው የጎላ ስለመሆኑ የዓለም ጤና ድርጅት ያስቀምጣል። ላለፉት 30 ዓመታት በሩዋንዳ ስልጣን ጨብጠው የቆዩት የአገሪቱ ፕሬዚዳንት ፖል ካጋሜ ትላንት በተካሄደው ምርጫም አሸናፊ ስለመሆናቸው ጊዜያዊ ውጤቶች እየጠቆሙ ይገኛሉ። ፕሬዚዳንቱ የሀገሪቱን የፖለቲካ ምህዳር ጠባብ አድርጓል በሚልም ይታማሉ። በለውን ፍስሐ በዓለም አቀፍ ትንታኔ ጥንቅሩ በስፋት የተመለከተው ርዕሰ ጉዳይ ነው። ከሩዋንዳ የዘር ፍጅት በኋላ ለአራተኛ ጊዜ በተደረገው የሀገሪቱ ፕሬዝዳንታዊና የፓርላማ ምርጫ የቀድሞ ወታደርና የአሁኑ ፕሬዝዳንት ፖል ካጋሜ እንደሚያሸንፉ ጊዜያዊ ውጤቶች እያሳዩ ይገኛሉ። እንደ ኢሮፓያን አቆጣጠር በ1994 ከተፈጸመውና ዓለም ከማይዘነጋው የዘር ፍጅት በኋላ በሩዋንዳ ሰማይ ስር ትልቁ ሰው የሆኑትና ለ30 ዓመታት ያህል በስልጣን ላይ የዘለቁት የ66 ዓመቱ ካጋሜ ለአራተኛ የስልጣን ዘመን ሊቆዩ እንደሚችሉ ጊዜያዊ ውጤቶች ፍንጭ እየሰጡ ይገኛሉ። ሩዋንዳውያን በትላንትናው ዕለት ሲያካሂዱ የዋሉት ምርጫ ጊዜያዊ ውጤት ፖል ካጋሜን በ99% ከፊት ያስቀደመ እንደሆነ የሀገሪቱን የምርጫ ባለስልጣናት ጠቅሶ አሶሽየትድ ፕሬስ ዘግቧል። በእርግጥም ይህ ውጤት መራጮች ያልጠበቁት፣ ተፎካካሪዎች ያልገመቱት፣ ዓለም ያላሰበችው አልነበረም። ምክንያቱም ሰውየው በሀገሪቱ ፖለቲካ ውስጥ ይህን ውጤት ከማምጣት ሊያግዳቸው የሚችል ማናቸውንም ኃይል እንዴት ማስወገድ እንዳለባቸው ጠንቅቀው የሚያውቁ ናቸው ናቸውና ገና የ2 ዓመት ጨቅላ ህፃን ሳሉ በሩዋንዳ የተከሰተውን ግጭት ሸሽተው በተሸሸጉባትና በተዋወቋት ጎረቤት ሀገር ዩጋንዳ ወታደራዊ የስለላ ስልጠና ወስደው በታንዛኒያና በኩባ ስልጠናውን አዳብረው የዮዌሪ ሙሴቪኒን አማጺ ቡድን የተቀላቀሉት ካጋሜ ከበርካታ ትግሎች በኋላ በ1994 ወደ መሪነት መጥተዋል። ለ6 ዓመታት ያህል የሀገሪቱ ምክትል ፕሬዝዳንትና መከላከያ ሚኒስትር በሚለው ማዕረግ ቢጠሩም እጃቸው ረጅም ስለመሆኑና ሩዋንዳን የሚዘው
የሚወረውሯት እርሳቸው ስለመሆናቸው ሲነገር ነበር። እንደ አውሮፓውያን አቆጣጠር ከ2000 ጀምሮ የሀገሪቱ ርዕሰ ብሔር አሊያም ፕሬዝዳንት መሆን ችለዋል። ከዚያን ጊዜ ጀምሮ በየሰባት ዓመቱ በሚመጣው የሀገሪቱ ምርጫ ዝቅተኛ ውጤታቸው 93% መሆኑ ታዛቢዎች የሀገሪቱን ምርጫ በጥርጣሬ እንዲመለከቱት አድርጓል። ከ800,000 በላይ ሩዋንዳውያንን ለእልቂት የዳረገውን የእርስ በርስ ግጭት አስቁሞ በሀገሪቱ አንድነት እንዲመጣ በማድረግ የሀገሪቱ ኢኮኖሚ እንዲሻሻል በሩዋንዳ የስልጣን ወንበሮች ላይ የሴቶች ተሳትፎ ከፍ እንዲልና በምሳሌነት እንዲነሳ በማድረግ ረገድ በምዕራባውያን ሀገራት ሳይቀር የፖል ካጋሜ ስም ይወደሳል። ሆኖም ከምርጫ ጋር በተያያዘ ካጋሜ ክፉኛ ይታማሉ። የ2003ቱ የሀገሪቱ ህገ መንግስት አንቀጽ 101 ላይ የሀገሪቱ ፕሬዝዳንት አንድ የስልጣን ዘመን 7 ዓመት መሆኑን እና አንድ ፕሬዝዳንት ከሁለት ጊዜ በላይ መወዳደር እንደማይችል ያስቀምጣል። 2015 ላይ ይህን አንቀጽ እንዲሻሻል አድርገው ያለፉትን 7 ዓመታት እንዲመሩና አሁን የተደረገውን ምርጫ ጨምሮ በቀጣዮቹም ላይ ለመወዳደር የሚያስችላቸውን አረንጓዴ መብራት አግኝተዋል። ትላንት በተካሄደው ምርጫ የካጋሜ ተፎካካሪዎች 2 ግለሰቦች ብቻ ነበሩ። የሩዋንዳው ዲሞክራቲክ ግሪን ፓርቲ ተወካዩ ፍራንክ አቢኔዛ እና የግል ተወዳዳሪ የሆኑት ፊሊፔ ሚፓይማና ናቸው። እኚህ ግለሰቦች ደግሞ በ2017 ተካሂዶ በነበረው ምርጫ ከካጋሜ የተረፈውን የ1% ድምፅ በጋራ የተካፈሉ ናቸው። ፖል ካጋሜ ክፉኛ የሚተቿቸውን ፖለቲከኞች ሩዋንዳውያንን በመከፋፈልና መንግስት ላይ በማሴር የሚሉትን ጨምሮ በሌሎችም ክሶች ከፖለቲካው ምህዳር ገለል እንዲሉ ያደርጋሉ በሚል ይታማሉ። ረጅም ጊዜ ስልጣን ላይ በመቆየት ከሚታወቁ የአፍሪካ መሪዎች መካከል ካጋሜ በ6ቱ ብቻ ይበለጣሉ። አሁን ላይ የተደረገው ምርጫ ታዲያ ሌሎች ዓመታትን ለካጋሜ ከማደል የሚመለስ አይመስልም። አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከል የተለያዩ እርምጃዎችን ቢወስድም ውጤት ማምጣት እንዳልተቻለ የሴቶችና ማህበራዊ ጉዳይ ሚኒስቴር ለጣቢያችን ገለጸ። በወንጀሉ ላይ ቀጥታ ተሳታፊ የሆኑት ደላሎች እጃቸው ረጅም መሆኑ ወንጀሉን ለመከላከል አዳጋች እንዳደረገበት ሚኒስቴር መስሪያ ቤቱ ገልጿል። ፍትህ ሚኒስቴር በበኩሉ በ2016 ዓ.ም የመጀመሪያው 6 ወር አፈጻጸም 350 መዛግብት ላይ ውሳኔ እንደሰጠ ለጣቢያችን አስታውቋል። ይህ በቂ እንዳልሆነ የገለጸው ፍትህ ሚኒስቴር ከተለያዩ ተቋማት ጋር በመቀናጀት የተለያዩ ስራዎችን እየሰራ እንደሆነም ጠቁሟል። የክረምት ወቅትን ተከትለው ከሚመጡ በሽታዎች ማህበረሰቡ ራሱን እንዲጠብቅ ማሳሰቢያ ተሰጠ። የአዲስ አበባ ጤና ቢሮ ከጎርፍ ሳቢያ የውሃ መበከል ሊኖር እንደሚችል የቢሮው የድንገተኛ አደጋዎች ዳሰሳና ምላሽ ሰጪ ባለሙያ አቶ ደረጀ ደቻሳ ተናግረዋል። ከዚህም ጋር ተያይዞ እንደ ተቅማጥ፣ ኮሌራን የመሳሰሉ ተላላፊ በሽታዎች ሊከሰቱ ስለሚችሉ ጥንቃቄ ሊደረግ እንደሚገባም አንስተዋል። በተጨማሪም የመተንፈሻ አካላትን የሚጎዱ እንደ ጉንፋን ያሉ በሽታዎች ከክረምት ወራት ጋር ተያይዘው እንደሚከሰቱም ጠቁሟል። በመሆኑም ዜጎች እነዚህን በሽታዎች ተላላፊ በመሆናቸው ከፍተኛ ጥንቃቄ ሊያደርጉ ይገባል ማለታቸውን ኢዜአ ዘግቧል። ሆቴሎች የውጭ ሀገር ደንበኞችን በውጭ ምንዛሬ ብቻ ማስተናገድ አለባቸው ተባለም። ብሔራዊ ባንክ የውጭ ሀገር ዜጎች በሆቴሎች ሲስተናገዱ በውጭ ምንዛሬ ክፍያ እንዲፈጽሙ የሚያዝ ሕግ ቢኖረውም በሚገባው ልክ ተግባራዊ ሳይደረግ መቆየቱ ተነግሯል። ይህንን ሕግ ከማስፈጸም አንጻር የነበሩ ክፍተቶችን በመሙላት ሆቴሎች ሕጉን ሙሉ በሙሉ ተግባራዊ እንዲያደርጉ መወሰኑን የአዲስ አበባ ሆቴል ባለንብረቶች ማህበር ፕሬዚዳንት ወይዘሮ አስቴር ሰለሞን ለጣቢያችን ተናግረዋል። በዚህም ሆቴሎች ሕጉን ተግባራዊ ማድረግ ጀምረዋል የተባለ ሲሆን ተገቢው ቁጥጥር ይደረጋልም ተብሏል። የሱዳን ጦርነት በደቡብ ሱዳን ያለውን ሰብአዊ ቀውስ በእጅጉ ያባባሰው እንደሚገኝ የተባበሩት መንግስታት ሪፖርት አመለከተም። ባሳለፍነው ወር ከ74% በላይ በደቡብ ሱዳን ተጠልለው የሚገኙ የሱዳን ተፈናቃዮችና የአካባቢው ማህበረሰብ ለረሃብ መጋለጣቸውን የተባበሩት መንግስታት የስደተኞች ኤጀንሲ በሪፖርቱ አስታውቋል። በሱዳን ያለውን ጦርነት ሽሽት ከፍተኛ ቁጥር ያላቸው ተጨማሪ ስደተኞች ወደ ደቡብ ሱዳን በወቅቱ የገቡ ሲሆን ቀድሞ በሀገሪቱ ያለውን ሰብአዊ ቀውስ እርዳታ ፈላጊ የስደተኞች ቁጥርና የምግብ ዋስትና ችግር እያባባሰው ይገኛልም ብሏል። ደቡብ ሱዳን በአሁኑ ወቅት ከተለያዩ ሀገራት የመጡ ከ460,000 በላይ ስደተኞችን ተቀብላ ያስተናገደች ትገኛለች።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጋዛ የሚገኝ የትኛውም ስፍራ ደህንነቱ የተጠበቀ አይደለም አሉ። ስፍራውንም የሞት ዞን ሲሉ ጠርተውታል። በቦታው የተካሄደ ያለው ጦርነት ፋታ አልባ በመሆኑ በአካባቢው ያለው ሁኔታ አሳስቦኛል ብሏል። በጋዛ ምንም አይነት ደህንነቱ የተጠበቀ ቦታ የለም፣ ምንም መጠለያ፣ ምንም ሆስፒታል፣ እንዲሁም ምንም አይነት ሰብአዊ ዞኖችም የሉም ሲሉ አጽንኦት ሰጥተዋል። ጦርነቱን እያካሄዱ ያሉ አካላት አሁን ላይ ወደ ድርድር ሊመጡ የሚገቡበት ጊዜ መሆኑንም አንስተዋል። ይህንን እውን ለማድረግም ማንኛውንም ትብብር እናደርጋለን ማለታቸውን አናዶሉ ዘግቧል። በበርካታ ስፍራዎች የወጣቶች መፈቃቀር ብቻ ለጋብቻ አያበቃም። በተለይም የቤተሰብ ፈቃደኝነት ወሳኝ ስፍራ አለው። ብዙ ጊዜ የሙሽሪት አባት ወይም የአባት ዘመዶች ጋብቻን ይፈቅዳሉ። ነገር ግን በአፋር የሙሽሪት እናት የልጇን የወደፊት ውሃ ጣጭ ትወስናለች። እናት ሰርግን እስከ መሰረዝ ድረስ ስልጣን የያዘችበትን የአፋር የአብሱማ የጋብቻ ስነስርዓትን ማሌት አማረ እንዲህ ታስቃኝናለች። በአፋር ክልል እናት ያልፈቀደችው የጋብቻ ስነስርዓት እንደማይከወን ሰምተናል። በአፋሮች የጋብቻ ስነስርዓት ውስጥ አንዱ አብሱማ ነው። በአፋሮች ባህል የጋብቻ ስነስርዓት ይፈጸም ዘንድም የሙሽሪት እናት ፍጹም ፈቃደኛ መሆን አለባት። አፋሮች ለሴት ልጅ የተለየ አክብሮትም አላቸው። ለዚህም ነው ዘመናትን ሲወርድ ሲዋረድ የኖረውን አብሱማን ሳይቀር እስከ መሻር የሚደርስ ነጻነት የተጎናጸፈችው። በአብሱማ የጋብቻ ስነስርዓት እናት ትልቅ ኃላፊነት ይሰጣታል። በዋናነትም ለልጇ ባል የመምረጥ የማጨትና የመዳር መብት አላት። በአብሱማ የጋብቻ ስነስርዓት አንድ ወንድ ማግባት ስለፈለገ ብቻ አያገባም። የሴቷ ለጋብቻ መድረስም ሳይረጋገጥ መደበኛ የሆነ የመተጫጨት ተግባርም አይከወንም። ሽምግልና የሚላክም ሆነ የሚቀበል አይኖርም። እንደ አፋር ማህበረሰብ ባህል እናት የልጇን እድገትና ብስለት እንድትከታተል ኃላፊነት የተሰጣት በመሆኑ የልጇን መድረስ እንደ ባህሉ በምትሰራት የጸጉር አሰራር ልጇ ለአቅመ ሔዋን መድረሷን ታሳውቃለች። እናት የልጇን ጸጉር አሰራርም ቀድሞ ትሰራት ከነበረው ለየት አድርጋ ነው የምትሰራት። ይኸው የጸጉር አሰራርም በባህሉ ልጄ ለጋብቻ ብቁ ናት፣ ቤት መምራትና ማስተዳደርም ትችላለች፣ ልጄ ባሏ የሚኮራባት ባለሙያ ጥንቁቅና ለቤቷ አሳቢ ናት በማለትም ስለ ልጇ ብቁነትም የምትናገርበት ነው። ይህም ልጄ ለትዳር ብቁ ነች የሚልን ትርጓሜ ይሰጣል። ከዚህ ጊዜ ጀምሮ ለሴቷ ቤተሰብ የወንድ ቤተሰብ ሽማግሌ መላክ ይጀምራል። በባህሉ መሰረትም ሽምግልና ከሚላኩ ወገኖች መካከል ትልቅ ክብር የሚሰጠው የሙሽሪት አጎት ነው። የሙሽሪት አጎትም በሽምግልናው ጊዜ ይገኛል። ስለ ሙሽራው ባህሪ፣ ሙሽሪትን ስለሚያስተዳድርበት ሀብት ወይም መተዳደሪያ በዝርዝር ያብራራል። ከሴቷ ቤተሰብ ጋርም እየተነጋገረ ለሙሽራው ወገን ስለ ሰርጉ መረጃዎችን የሚሰጠው አጎት ይሆናል። እናት ሽምግልና የላከውን ሰው ማንነት አይታና አጥንታ ለልጄ አይመጥናትም ካለች ሰርጉን የመሰረዝ ሙሉ ስልጣን አላት። ለልጄ ብቁ ነው ብላ ካሰበች ግን በሴት ቤተሰብ በኩል ትልቅ የሆነ ዝግጅት በማድረግም ሰርጉ እንዲከናወን ታደርጋለች። በተጨማሪም ለማግባት የተዘጋጀ የአፋር ወጣት በሰው ሰራሽ የሚሆን በተፈጥሮ ሙሽሪት ላይ አደጋ ቢገጥማት ከማግባት ወደ ኋላ አይልም። ጋብቻውንም ማፍረስ ፈጽሞ የማይታሰብ ነው። ሴቷን ብትሆን ጋብቻውን ማፍረስ አትችልም።